am 15 years old. My home is in Addis Ababa. Italy wants to make war against my people. We are a peace-loving country and have much work to do here in Ethiopia without being troubled by foreign countries. We do not want war, but if we are attacked, we fight to the last drop of our blood to protect our home. My father and brother will take me along when they go to ከላይ ቆመን ነበር ከጀግናዎቹ ረድፍ አያዩን ነበር ነሱ ከላሉ ከፍ እኛው ጋር ነው የስልጣኔ ጅማሪ ሆነን ነበር የጀማሮች አስተማሪ ለዛም ደሞ በረሃብ ሲጠቁ እንሰጥ ነበር ካለላይ ናልኩ በጦርነት ምክንያት ሰው ከህዝቡ ሲገጭ እንሰጥ ነበር ጸብ እንዳልሆነ አማራጭ ኢትዮጵያም ሲባሉ ይፈሩ ነበር ታሪኩ ቅርስ ላይ ነው ስም ተሰበረ ባለም የሚፈራ ህዝብም ተናቀ የተጻፈ ታሪክ ተፋቀ ቸገሪ አለሽ ንብማት ደፍቂ ክብሬንሽና ማረጊ ወሮብት ፍሻድቂ አንቸገሪ ነፍሴ ቃል ኪዳኑ ምድር መከኛንሽ ለሰውዘሪ አቻይልሽ ወደሪ አንቸገሪ በቀደምቱ እየቆራን መልካም ፍሬን እየዘራን ታሪክሽን እንድማንደን እናም ለመመለስ ካለንበት ወደ ቀድሞ ተክቶ ሰሪ መሆን ከትላንት ጠንክሮ ወደፊት መራመድ ተስፋ ማድረግ ቶሎ ክኩሉ ማያስ ቅራኒቅን ገሎ እና በርታ ሰሪን አዲስ ነገር ፈጣሪ ስድብትተን እንምረጥ መሆን መካሪ ዘራን ንቁጥር ስጋ አልባ አጥንት ታሪክ አናቀንደነውን ባለ ታሪክ የኋላውን ትተን እንይ ወደፊት ለጠለምጣል ችግራችን እንደ ቅርፊት እኛነን ቀጣዩ ሀገር ተስፋ አለን ንግባለ ሀገራችን እድገት ልንለፋ አንቻገሪ አለሽ ንብማት ደፍቂ ክብሬንሽና ማረጊ ወሮብት ፍሻድቂ አንቻገሪ